እንግዶች የመጣችሁ ከቀብር በኋላ ተመለሳችሁ እዚህ እንድትመጡ ነው ፋዘር መልእክት ያስተላልፉት አገልጋይ ወንድማችን ምትኩ ቶማስ ህይወቱ ክርስቶስ ነው አይደለ ህይወት ህይወት ታሪክ የለውም ህይወቱ ክርስቶስ ነው ግን ለምስክርነት እንዲሆን ዘንድ አንድ ጽሑፍ ብቻ ላንብብላችሁ ይቅርታ የዘማሪ ምትኩ ቶማስ የህይወት ምስክርነት ምትኩ ቶማስ ከአባቱ ቶማስ ወንጤና ከእናቱ ወይዘሮ አለሚቱ ያኖሬ ሐምሌ 9 1982 ዓ.ም መታህራ መርቲ እኛ ካምፕ ልዩ ስሙ ጮሬ በመተባል አካባቢ ተወለደ በተወለደ በሁለት ዓመቱ መራመድ ከጀመረ በኋላ ከወገቡ በታች መንቀሳቀስ ባለመቻሉ ወላጅ እናቱ ወደ አያቱ ቤት ልዩ ስሙ መሳፌ ቦሶና አጥተው ከሞተ እኔን ሳጠረኝ ቀበሪው ከዳነ ደግሞ ለእግዚአብሔር ሰጥቻለሁ ብላ ጥላው ወደ መታራ ተመለሳለች እሱም ድኖ ለእግዚአብሔር ተሰጥቶ ሲያገለግል ቆይቷል ታምር ነው እድሜው ለትምህርት ሲደርስ ከአንደኛ እስከ አምስተኛ ክፍል በቃጫቢራ ወረዳ መሳፌ አጃቹ አንደኛ ደረጃ ትምህርት ቤት የተከታተለ ሲሆን በመቀጠል የመለስተኛ ሁለተኛ ደረጃ ትምህርቱን በቀዲዳ ጋሜላ ወረዳ አዜዴቦ ከስድስተኛ እስከ ስምንተኛ ክፍል በመማር የሁለተኛ ደረጃ ትምህርቱን በሽሽቾ መሰናዶ ከፍተኛ ሁለተኛ ደረጃ ትምህርት ቤት ከዘጠነኛ እስከ 12ኛ ክፍል ተምሯል። የከፍተኛ ትምህርቱን በአዋሳ ዩኒቨርሲቲ በውጭ ቋንቋና የስነ ጽሑፍ ትምህርት ወይም ሊትሬቸር ክፍል ከ2002 እስከ 2005 ዓ.ም ድረስ ተከታትሏል። የከፍተኛ ትምህርቱን እንዳጠናቀቀ በሀገር በቀል ግብረሰናይ ድርጅት ማለትም ኮልት ኢንተርናሽናል ሽሽቾ ለአንድ ዓመት አገልግሏል። ምትኩ ቶማስ ከልጅነቱ ህልመኛ መሆኑ የሚነገርለትና ክንፋውጥቼ ስበራ አደርግ የሚል የነበረው አያገልግሎቱን የጀመረው ገና ከልጅነቱ ነበረ። አያቱ ጋር በነበረው ቆይታ ቤተክርስቲያን የተዘመሩ መዝሙሮችን ወደ ቤት ሲመለስ ጻናትን ሰብስቦ ይዘምርላቸው የነበረ ባለራይን ዶክተር ደስታ ላንገናን በጣም ይወድ ስለነበረ ስብከታቸው ከልጅነቱ እየሰበከ ያደገ ህልመኛ ነበር። በዩኒቨርሲቲ ቆይታው በተማሪዎች ፌሎሺፕ ስር ያገለገለ የነበረና የመጀመሪያ የመዝሙር አልበሙን ከመልቀቁ ከአንድ አመት በፊት ብዙ ዋጋ በመክፈል አንድ ነጠላ ዜማ በአማርኛ ለቆ ነበር። በመጨረሻም አንደኛ የሁለተኛ ደረጃ ትምህርቱን እየተከታተለ በሽንቾ ቁጥር 2 ቃሊዮት ቤተክርስቲያን በአሳፍ ኳየር በመዝሙር በብዙ ሲያገለግል የቆየ አገልጋይ ነበር። ብዙም ሳይቆይ በ2005 ዓ.ም የከባተኛ የመዝሙር አልበም ለለዩኤ በሚል ርዕስ ለእግዚአብሔር ሕዝብ በረከት ብቻ ከመሆኑ አልፎ ባለራእይነቱን ያስመሰከረ ዘማሪ ነበር። የሁለተኛውን የመዝሙር አልበም በድጋሚ በከባተኛ ቋንቋ ከመንፈሳዊ አገልግሎት አልፎ ለሽንሽቾ ከተማ ልማት እንዲውል በማሰብ ሜጦማን በሚል ርዕስ ካቶሊኮችን ኦርቶዶክሶችን የፕሮቴስታንት እምነትን ሌሎችንም አንድ ያደረገ መዝሙር ዘምሮ ለለማስጦታ አበርክቷል። ዘማሪ ምትኩ ቶማስ ዓለም አቀፍ ጥሪ